ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ዋላችሁ? አመት ባሉ እንዴት አለፈ? እንግዲህ አመት ባሉን በመልካም ሁኔታ እንዳሳለፋችሁ ተስፋ እናደርጋለን። በያላችሁበት እንግዲህ ሰላማችሁ ይብዛ ይያልን። በዚህ ሳምንት አነጋጋሪ የነበሩ እንደዚሁም የኢትዮጵያን ድረገጽ የኢትዮጵያን ሶሻል ሚዲያ በሰፊው ተቆጣጥረው የነበሩ የመዝናኛ ዜናዎችን ወይ ደግሞ ጉዳዮችን እንግራችኋለን። ወደ መጀመሪያው ስንወስዳችሁ እንግዲህ እቋተዋንያን በዚህ አመት የለዛ ሽልማት ወይ ደግሞ የለዛ አዋርድ የሴቶች ቁንጮ ተብላ በትወና የተመረጠችው አርቲስት ሃና ዮሐንስ ብዙዎቻችን እንግዲህ ዘመን ላይ አዳነች ወይ አዲ በሚለው እናቃታለን። እንደዚሁም እንተዋወቃለን የሚባለውን ፕሮግራም በመብራትና እንደዚህ ተዋቂ በማድረግነት እናቃታለን። ሃና ዮሐንስ እንግዲህ ከአቶ ዮሴፍ ጋር እንደተጣመረች ሰምተናል። እንግዲህ በዚህ ሳምንት በሚስጥር ትዳር እንደመሰረተች ሰርግ እንደተካሄደ ሰምተናል። እዚህ ምስሉ ላይ እንደምታዩት እንግዲህ ሶሻል ሚዲያውን አጥለቅልቆታል ሰሞኑን ማለት ነው። ሃና እንግዲህ እኔ እስከማውቀው ድረስ ባለን መረጃ መሰረት አንድ ልጅ አንድ የ10 አመት ወንድ ልጅ እንዳላት ይታወቃል። ከአቶ ዮሴፍ ጋር ይሁን ወይ ደግሞ ከሌላ ጋር ይሄን ልጅ እንዳፈራች ለመረጃ ለመሰብሰብ ሞክረን ነበር፣ ነገር ግን ማግኘት አልቻልንም። ለማንኛውም አርቲስት ሃና ዮሐንስ በዚህ ሳምንት እንግዲህ ሞቅ ደመቅ ባለ ሰርግ ተሞሽራለች። እዚህ ምስሉ ላይ እንደምታዩት እንግዲህ ሃና አምሮባት ቆንጂዬ ሆና በተሯ እንግዲህ ራሷ ከእንተዋወቃለን ተጠያቂነት ገብታለች። እንግዲህ በሚቀጥለው ሳምንት በሚመጣው እሁድ እንግዲህ ሃና ምናልባት ማን ያቃል ከባሏ ጋር ተቀምጣ ያው እሷም ተጠያቂ ልትሆን ትችላለች በራሷ ፕሮግራም ላይ። እውነት ይህን ፕሮግራማችንን የምሰማ ከሆነ እንግዲህ ምኞታችን ሃና በእንተዋወቃለን ፕሮግራም ላይ ራሷ ተጠያቂ ሆና ቀርባ አሁን ያገባችሁን ባለቤቷን አቶ ዮሴፍን እንዴት እንደተዋወቀችው የት እንደተዋወቁ ምን እንደሚሆን ምን እንደሚጠላ ብታስረዳን በጣም በጣም ደስ ይለናል። ስለዚህ ሳውትስም ለሃና ለድንቋ በጣም ምትገርም ተዋናይነት ታቋቷላችሁ። ዘመን ላይ የምታደርገው አክቲንግ እንግዲህ በጣም ብዙ ሽልማቶች እንድታገኝ አድርጓታል። ምኞታችን እንግዲህ የአብርሃምና የሳራ ይሁንላችሁ ነው የምንለው። ወልዳችሁ ከብራችሁ አብራችሁ እንድታረጁ ነው ምኞታችን። ፍቅራችሁ እንግዲህ የሰላም ይሁን። መልካም ጊዜ፣ መልካም የትዳር ዘመን እንላለን። እናንተም እንግዲህ የአዲስ አበባ ተከታታዮች ለሃና መልካም ምኞታችሁን ገለጹላት እንላለን። አብሽር ብለናል። እንግዲህ ሃና ወደሚቀጥለው ዜና ስወስዳችሁ እንግዲህ ሙሌ አሁን ባለፈውም ዘግበንላችሁ ነበረ ህንድ ሀገር ነው ያለው እና በባለፈው አንድ ዘገባ ስንሰራላችሁ የአመት ባሉ ጊዜ ስለ ሙሌ ብዙዎቻችሁ ጽፋችሁልን ነበር። ሙሌ የት ነው የሚታከመው? ህንድ ሀገር የምን ሆስፒታል ነው ብላችሁን ነበረ። እንግዲህ ሙሌ በባለፈው እንደዚሁ ለአመት ባሉ ሁለት አካባቢ ማለት ነው ፎቶዎች በኢንስታግራም ገጹ ላይ ለቆ ነበረ። እንግዲህ ሆስፒታሉን ለጠየቃችሁን በህንድ ሀገር ነው የሚገኘው፣ አፖሎ ሆስፒታል ነው የሚባለው። ይሄ አፖሎ ሆስፒታል እንግዲህ በጣም ታዋቂ ነው በህንድ ሀገር፣ በተለይ በዚህ በኩላሊት ንቅለ ተከላ እና አድርገው እንደዚሁ የተቸገረ ቤተሰብ አለን፣ ምናልባት ወደፊት ይሄ እድል ከተገኘ የሆስፒታሉ ስም ምንድን ነው የሚባለው ብለውናል። እዚህ ጋር እንግዲህ በጉልህ እንጽፈዋለን። አፖሎ ሆስፒታል ይባላል። ከታች እንግዲህ የምታገኙበትን አድራሻም እንደዚህ በዚህ መልኩ አስቀምጠናል ማለት ነው። የአዲስ አበባ ተከታታዮች የጠየቃችሁን ጥያቄ እንግዲህ ይሄ ነው ትክክለኛው የሆስፒታሉ ስም ማለት ነው። ከኢትዮጵያ ርቆ ስላለ ይሄ ስሜት እንዳይሰማው እንግዲህ አብረውት የኢትዮጵያን ገና በሆስፒታሉ ውስጥ አክብረዋል። ሙሌ እንግዲህ እዚህ ምስሉ 1-5-6 ፎቶዎች ለቋል። ሙሌ ምንድን ነው ያለው? እንግዲህ በኢንስታግራሙ ላይ እንዳስቀመጠው ከሆነ በህንድ አፖሎ ሆስፒታል የሚገኙ የሆስፒታሉ ሰራተኞች የኢትዮጵያን የገና በዓል
በማስመልከት ቤታቸው እንደ ቤታችን እንዲሰማን ከሀገር ርቀን በአልስና ከብር እንዳይከፋን በማሰብ አክብሮን ይህን ፕሮግራም አዘጋጅተውልናል። እኛም በመላ ኢትዮጵያ ስም ፈጣሪ አክብርልን ብሏል። ስለዚህ ሙሌ እንግዲህ ከነ ቤተሰቦቹ እዚህ ምስሉ ላይ እንደምታዩት እንግዲህ ተጨማሪ ከወንድሙ ጋር ታላቅ ወንድሙ ጋር እንደሄደ ገብቶናል። እዚህ ምስሉ ላይ እንደምታዩት ያው ንቅለ ተከላውን ሲያደርግ እንደሚታወቀው እህቱም አብራው ነው ሄደችው። ስለዚህ 3 ሆኖ ነው ሄዱት ማለት ነው። እና ሙሌ እንዲህ በሰፊው ገናን በሆስፒታል ውስጥ አክብሯል። እስከ ገና ድረስ እንግዲህ ንቅለ ተከላው እንዳላደረገ አረጋግጠናል። እንግዲህ ቅድመ ምርመራ እና የተለያዩ ነገሮች እንዳሉ ሰምተናል። ስለዚህ በቅርቡ እንግዲህ ንቅለ ተከላውን ያደርጋል ብለን እናስባለን። እስካሁን ድረስ ግን ያው የተለያዩ ነገሮች ነው ሆስፒታል ውስጥ እየተደረጉ ያሉት። ሌላው እንግዲህ ሁድለት አንድ በጣም አነጋጋሪ ቃለ መጠይቅ ቀርቦ ነበረ። በሰይፉ ፕሮግራም ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀርቦ ነበረ። እርግጠኛ ነኝ ብዙዎቻችሁ ተመልክታችሁታል። እንዴት አያችሁት እስቲ ይሄን ቃለ መጠይቅ? እንግዲህ የተለያዩ ሰዎች የተለያየ ነገር እያሉ ነው። በዚህ ቃለ መጠይቅ ውስጥ ጠቅላይ ሚኒስትሩ በተለይ ማንን ነው የሚያደንቁት ተብሎ ሲጠየቁ የአቡዳቢውን መሪ ንጉስ ቢን ዛይድን ብለው ነበረ። በዚህ ምክንያት እንግዲህ የተለያዩ ደስ የማይሉ ነገሮች እየተነገሩ ነበረ። ያው እኛ ሀገር እንግዲህ ይሄ አረብ ነገር ሲነሳ ብዙዎቻችን ለአረብ ያለን ግምት ትንሽ ግራ ያጋባል። ብዙዎቻችን አረብ ሀገር በጣም ብዙ ኢትዮጵያውያን አረብ ሀገር እንዳሉ እናቃለን። ከሳውዲ ብትጀምሩ የተለያዩ ሀገሮች ማለት ነው። እኔ እንደውም እንደሰማሁት ከሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ አረብ ሀገር ያሉ ኢትዮጵያውያን በተለይ አቡዳቢ፣ ዱባይ ያሉ ትልቅ የሆነ የተሻሻለ ነገር እንዳለ ሰምተናል። በተለይ ኢትዮጵያውያንን በማክበር ደረጃ በተለይ አቡዳቢ ላይ ማለት ነው። እንግዲህ ይህን ፕሮግራም የምትከታተሉ የአዲስ አወት ተከታታዮች ከአረብ ሀገር ያላችሁ ስላላችሁ እንዴት ነው ጠቅላይ ሚኒስትሩ ከመጡ በኋላ ለኢትዮጵያ የሚሰጡት ግምት አረብ ሀገር ምን ያህል ነው? እስቲ በኮሜንት ግለጹልን እንላለን። ሌላው ጠቅላይ ሚኒስትሩ እንግዲህ የተለያዩ ነገሮች ተጠይቀዋል። ሰይፉንም ትንሽ በነገር ወጋ አድርገውታል። ያው ፕሮግራምህ ጥሩ ነው፣ ሁልጊዜ ማሳቅ ሲሆን ያው እድሜህም ስለገፋ ግማሹን ለእርዳታ ብታደርገው አሪፍ ነው ብለዋል። እኔ እዚች ጋ እንግዲህ አንድ ነገር ማንሳት ፈልጋለሁ። እርግጥ ነው ሰይፉ ምናልባት በሚጠበቅበት መንገድ መጠን ያህል እርዳታ ላይ አድርግ ይችላል። ነገር ግን ሰይፉ በተለያዩ ጊዜያት ከመቄዶንያ ጀምሮ የተለያዩ ሰዎች ይረዳል አውቃለሁ። ይህንንም በፕሮግራሞቹም ላይ የተለያዩ እንደዚህ እርዳታ የሚፈልጉ ሰዎችን በማገናኘት በመርዳት ይታወቃል። ምናልባት ጠቅላይ ሚኒስትሩ በጣም ስራ ስለሚበዛባቸው በቅርብ የሰይፉን ፕሮግራም ተመልክቶት ላይሆን ይችላል። የድሮን የ3-4 ዓመት በፊት ሊሆን ይችላል ለዚህ ይሆናል እንደዚህ ያሉት። ነገር ግን ሰይፉ በጣም ሰው ይረዳል። ያው የአለቤሾን ያክል ባይሆንም ጠቅላይ ሚኒስትሩ እንዳሉት አለቤሾ በጣም እንደሚወዱት ተናግረዋል። ሰይፉ በተቻለው መጠን ይረዳል። ስለዚህ እናንተስ ምን ትላላችሁ? ሰይፉ ሰው አይረዳም ለእናንተ? እስቲ እኔ እንግዲህ ብዙ ጊዜ ሰው ሲያገናኝ ሲረዳ ነው የማየው። እስቲ እሱንም በሀሳባችሁን በኮሜንት ግለጹልን። ሌላው ምንድን ነው የተለያየ ነገር ብለውታል፣ ስላለ ሁኔታ ስለ ኢትዮጵያ እና በጣም ብትመለከቱት ታተርፋላችሁ እንጂ አትከስሩም። በጣም አሪፍ ፕሮግራም ነበረ። በመጨረሻ እንግዲህ እንደዚሁ የቴሌቪዥን ፕሮግራም ለመጠቆም ያህል ሄኖክ ድንቁና ሜላት ነብዩ በእንተዋወቃለን ላይ ቀርቦ ነበረ። እንዴት አያችሁት? ተመቻችሁ ወይ? እኔ በጣም ተመችቶ የነበረ ለአመት ባሉ ቁጭ ብለን ስንመለከት የነበረው ቤት ይህን ፕሮግራም። እናንተስ እንዴት አያችሁት? ተመቻችሁ ወይ? እንደውም አሁን በቅርብ እንዳየሁት ወደ 700,000 አካባቢ ታይቷል ይህ እንተዋወቃለን ፕሮግራም። አይ ቲንክ ሪከርድ የሚሰብር ይመስለኛል በኤቢኤስ ሳምንት ሳይሞላው። እንግዲህ ምናልባት ልክ እንደ ሙዚቃ 1,000,000 ሊሆን ይችላል የታየው ማለት ነው። ያ ማለት በጣም ብዙ ሰዎች ሲጠብቁት ነበረ እና እኔ በበኩሌ በጣም ተመችቶኛል የነበረው ፕሮግራም። በተለይ የሀናና የነባ
ፍቅራቸው ሁሉ ነገራቸው ተመችቶኛል። እንደዚሁም የዴቭ እናንተስ እንዴት አያያችሁት? የባለፈው ፕሮግራም እስቲ ግለጹልን። እንዲህ በሳምንቱ ውስጥ የነበሩ እነዚህ በተለይ በመዝናኛው ዙሪያ የነበሩ ትልልቅ ዜናዎች እነዚህ ናቸው። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። በእያላችሁበት ሰላማችሁ ይብዛ። እናመሰግናለን። መልካም ውሎ፣ መልካም ጊዜ። ጤና ይስጥልኝ።